دمنا مشاچو كبر لاملاكاتشن لاغزابير يهون مصحف قدوساتشنن ناوطانا زصات مراف 40 كذا هولتهنيا زينا مراف 7 من كفتنا تقيت قطروچنن انبال زصات مراف 40 كقطر 33 جمرو بماداريونا بمسوياوم زوريا ادبابايون تكله يا ادبابايونم دجاف مغارجا زرغا انديهم موسى سراون فتصمه دمناوم يمغنانياون دنكوان كدنه يغزابيرم كبر ماداريون مولا دمناوم بلايو سلانبره يغزابيرم كبر ماداريون سلامولا موسى ودمغنانياو دنكوان يغبا زند الچالم دمناوم كماداريو بتنسا غزي የእስራኤል ልጆች በመንገዳቸው ሁሉ ይጓዙ ነበር ደመናው ባይነሳ እስከሚነሳበት ቀን ድረስ አይጓዙም ነበር በመንገዳቸውም ሁሉ በእስራኤል ቤት ሁሉ ፊት የእግዚአብሔር ደመና በማደሪያው ላይ በቀን ነበርና እሳትም በሌሊት በዚያ ላይ ነበርና ሁለተኛ ዜና ምዕራፍ 7 ከቁጥር 1 እስከ ቁጥር 3 ድረስ ያለውን አነባለሁ ሰለሞንም ጸሎቱን በፈጸመ ጊዜ እሳት ከሰማይ ወርዶ የሚቃጠለውን መስዋዕትና ሌላ መስዋዕቱን በላ የእግዚአብሔርም ክብር ቤቱን ሞላ የእግዚአብሔርም ክብር የእግዚአብሔርን ቤት ሞልቶት ነበርና ካህናቱ ወደ እግዚአብሔር ቤት መግባት አልቻሉም የእስራኤልም ልጆች ሁሉ እሳቱ ሲወርድ የእግዚአብሔርም ክብር በቤቱ ላይ ሲሆን ያዩ ነበር በወለሉም ላይ በግንባራቸው ወደ ምድር ተደፍተው ሰገዱ እርሱ መልካም ነውና ምህረቱም ለዘላለም ነውና ብለውም እግዚአብሔርን አመሰገኑ ጥቂትን ጸልይ እግዚአብሔር ሆይ ስለዚህ ስለተወደደች ምሽት ጅጋርገን እናመሰግናለን በፊትህ አንተን ማምለክ ላንተ መቀኘት መታደል ነው ስምህ የተባረከ ይሁን እግዚአብሔር ሆይ በልጅህ በኢየሱስ ክርስቶስ በኩል የሰራውን ሥራ ያሰብን የክርስቶስ ኢየሱስን ሰው መሆን ያሰብን እንዲህ እንድናከብርህ እድል ተሰጥቶናልና እናከብርሃለን እናመሰግናለን እግዚአብሔር ሆይ ባምልኮ ከኛ ጋር ነበርክ ቅዱስ ቃልህን ገልጠናል ጌታ ሆይ ምክረን እንድታስተምረን ኢየሱስን እንድታሳየን በቃልህ ውስጥ እንለምንሃለን እንወድሃለን በጌታ በኢየሱስ ስም አሜን ባነበብኩላችሁ በሁለት ክፍሎች ውስጥ የመጀመሪያው የዘጸአት ምዕራፍ 40 ላይ ያለው ሐሳብ እግዚአብሔር ሙሴን በእስራኤላውያን መካከል አድር ዘንድ በእስራኤላውያን መካከል እኖር ዘንድ ምን ስራልኝ ይለዋል ማለት ነው ድንኳን ስራልኝ ይለዋል ወይም የመገናኛው ወይም የማደሪያው ድንኳን ብለን የምንጠራውን ድንኳን ስራልኝ ይለዋል ማለት ነው ለምን እግዚአብሔር በዝው መካከል መኖር ስለሚፈልግ በዝው መካከል ማደር ስለሚፈልግ ማለት ነው ስለዚህ በእነሱ መካከል እኖር ዘንድ በእነሱ መካከል ወጣና አገባ ዘንድ ህብረት እናደርግ ዘንድ እኔና የእስራኤል ህዝብ እኔና ያዳንኩት ህዝብ ድንኳን ስራልኝ ብሎ ለሙሴ ስፔሲፊክ የሆነ ትእዛዝ ይሰጣዋል ማለት ነው ምዕራፍ 40 ላይ የመጀመሪያዎቹን ቁጥሮች ስናነብ ይህንን ትእዛዝ ነው የምንመለከተው ማለት ነው ስለዚህ ሙሴ እግዚአብሔር ባዘዘው መሰረት እግዚአብሔር በተናገረው መሰረት ይህንን ሥራ ይሰራል ማለት ነው ይህንን የመገናኛ ድንኳን ይተክላል ማለት ነው በማደሪያውና በመሰዊያውም ዙሪያ አደባባዩን ተከለ ያለ የሚያወራው ስለ ሙሴ ነው እግዚአብሔር እንዳዘዘው እንዲሁ ሙሴ እንዳደረገ የእግዚአብሔር ቃል ይነግረናል ስለዚህ ሙሴ ሥራውን ከፈጸመ በኋላ ምን እንደተከሰተ ከቁጥር 34 ጀምሮ እናያለን ማለት ነው የእግዚአብሔር ክብር የመገናኛውን ድንኳን እንደሞላ እንደከደነ ይነግረናል ማለት ነው በዚህ አማካኝነት ወይም በዚህ ምክንያት ሙሴ እንኳን ወደ ማደሪያው መቅረብ እስኪቸግረው ድረስ የእግዚአብሔር ክብር አካባቢውን የማደሪያውን ድንኳን ሞልቶት እንደነበረ ይህ ክፍል ያስረዳናል ማለት ነው እግዚአብሔር ከህዝቡ ጋር የመኖር ፍላጎት አለው እግዚአብሔር የመናገር እግዚአብሔር የመሰማት ፍላጎት አለው እግዚአብሔር በዝሙ መካከል መኖር ይፈልጋል እግዚአብሔር በዝሙ መካከል መከበር ይፈልጋል መመለክ ይፈልጋል እግዚአብሔር እንዲልቅ ይፈልጋል በዝሙ መካከል ይህ የዳነ ህዝብ ይህ የተመረጠ ህዝብ እግዚአብሔር የፈለገው ህዝብ ከዳነ በኋላ ከእግዚአብሔር ጋር ያለው ኮሙኒኬሽን ይቀጥል ዘንድ ከእግዚአብሔር ጋር ያለው ህብረት ይቀጥል ዘንድ እግዚአብሔር ይህንን ሥርዓት እንደሰጣቸውና ያለን ነገር ግን በዚህ በብሉይ ኪዳን በዚህ በዘጸአት ምዕራፍ 40 ላይ በምንመለከተው ብቻ ሳይሆን በቋሚነት ደግሞ እግዚአብሔርን ለማምለክ ከእግዚአብሔር ጋር ህብረት ለማድረግ የተወደደው የእግዚአብሔር ባሪያ ንጉስ ዳዊት በሁለተኛ ሳሙኤል ምዕራፍ 7 ላይ ይህንን መሻት በውስጡ እንደተፈጠረ እና ያለን ምዕራፍ 7 ሁለተኛ ሳሙኤልን سنመለከት የእግዚአብሔር ታቦት በድንኳን ውስጥ ነው ያለው እኔ ተመቻችቼ በቤተ መንግስቴ ውስጥ እየኖርኩ ነው ለእግዚአብሔር ቤተ መቅደስ ሊሰራለት ይገባል
اغزابير يميادربت اغزابير كزوغا بقوامينت كومونيكيت يميادرغبت اغزابير يميملكبت سفرا ياسفلغوال بلو داويت بلبو انداسبه نغرغن اغزابير بنبيو اماكانينت انت سايون لجه يسارالينيال بلو نغوسو سليمونن اغزابير اندمرطو اناستاولالن قدم يانبم كلاتو ولتنيا زينا مراف 7 لا يمينغرن يهنن نو سليمون نغوسو سليمون እግዚአብሔርን ዳዘዘው በእግዚአብሔር እርዳታ ሊሟሉ የሚገቡ ነገሮች ሁሉ ተሟልተው የእግዚአብሔርን ቤተ መቅደስ ካጠናቀቀ በኋላ ምን እንደተፈጠረ ይህ ቤተ መቅደስ ኢናጉሬት ሲደረግ ይህ ቤተ መቅደስ በሚመረቅበት ጊዜ ይህ ቤተ መቅደስ ስራው ተፈጽሞ ለአምልኮ ክፍት በሚደረግበት ጊዜ ምን እንደተከሰተ ነው ይክፍል የሚነገረን ሰለሞን ጸሎቱን በፈጸመ ጊዜ እሳት ወርዶ ከሰማይ የሚቃጠለውን መስዋዕት እንደበላ ይነግረናል የእግዚአብሔር ቃል የእግዚአብሔር ክብር ቤቱን እንደሞላና አገልጋዮቹ ካህናቱ ማገልገል እስካይችሉ ድረስ ወደ ቤተ መቅደሱ መቅረብ እስካይችሉ ድረስ መግባት እስካይችሉ ድረስ ቅድም ካነበብኩላችሁ ክፍል ጋር በጣም ተመሳሳይነት አለው ሙሴ ወደ ድንኳኑ መቅረብ አልቻለም ወይ መግባት አልቻለም አሁን ደግሞ እነዚህ ካህናት እነዚህ አገልጋዮች ወደዚህ ቤተ መቅደስ መግባት አልቻሉም የእግዚአብሔር ክብር ስለሞላ ማለት ነው ይህንን ስፍራ በብሉይ ኪዳን ውስጥ እንደምንረዳው የእግዚአብሔር ክብር ሲገለጥ የእግዚአብሔር ክብር ሲሞላ የእግዚአብሔር ክብር ድንኳኑን ሲሸፍን ቤተ መቅደሱን ሲሸፍን አካባቢውን ሲሸፍን ሰዎች መቆም አይችሉም የእግዚአብሔር ክብር ቤቱን ሲሞላ ማለት ነው እግዚአብሔር ሁሉ ጊዜ ኮሙኒኬት በማድረግ ፕላን ውስጥ ነው ያለው ከሰው ልጆች ጋር በሰዎች መካከል ማደርን የሚፈልግ እግዚአብሔር ነው በሰዎች መካከል መኖርን የሚፈልግ እግዚአብሔር ነው እኛ እግዚአብሔርን ስለፈለግነው ሳይሆን እግዚአብሔር ስለወደደ በእኛ መካከል መገኘትን ቫልዩ ስለሚያደርግ ራሱ ከኛ ምንም ስለተገኘ ሳይሆን ማለት ነው እግዚአብሔር ከሰዎች ጋር ህብረትን ማድረግ ስለሚወድድ ይህንን ነገር እና ያለን በዚህ በዘጻት ምዕራፍ 40 ላይ በሳሙኤል በዜና ላይ በተገለጡት ክፍሎች ውስጥ እና ያለን እግዚአብሔር ቋሚ የሆነ ህብረትን እንደሚፈልግ ይህ የእግዚአብሔር ክብር በዘመናት መካከል ሲገለጥ እንደነበረ መጽሐፍ ቅዱሳችን በብዙ ያስረዳናል የዮሐንስ ወንጌል ምዕራፍ 1 ቁጥር 14ን አስባለው ይህንን ነገር ሳስብ ማለት ነው እግዚአብሔር በመካከላችን ማደሩን እግዚአብሔር በመካከላችን መገኘቱን ቁጥር 14 ላይ እንደዚህ ይለናል ዮሐንስ ወንጌል ምዕራፍ 1 ቃልም ሥጋ ሆነ ጸጋንና ዕውነትንም ተመልቶ በእኛ አደረ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን በዘመናት መካከል የእግዚአብሔር ክብር በድንኳን ውስጥ ሲገለጥ አይተናል በደመና በእሳት አምሳያ ሲገለጥ አይተናል የእግዚአብሔር ክብር ቤተ መቅደሱን ሞልቶት ሰዎች ማገልገል እስኪያቀታቸው ድረስ አይተናል እግዚአብሔር ከሰዎች ጋር ህብረት ለማድረግ ሰዎች በሰሩት ኢንስትሩመንት ሰዎች በሰሩት ቤት ውስጥ ክብሩን ሲገልጥ አይተናል ሁለተኛ ዜና ምዕራፍ 7 ቅድም ያነበብኩላችሁ ክፍል ወደታች እየወረዳችሁ ስታዩት እግዚአብሔር ለሰለሞን ቃል ይገባለታል በስሜ የተጠራው ህዝቤ ሰውነቱን አዋርዶ ቢለምነኝ በዚህ ስፍራ ለሚጸለይ ጸሎት እኔ ከሰማይ ሆኜ እሰማለሁ ይላል እግዚአብሔር ሲምቦሊካል ነገር እየተናገረ ነው በዛ ስፍራ ውስጥ ምንም እንኳን እግዚአብሔር ክብር ይህንን ስፍራ ቢሞላውም ምንም እንኳን አገልጋዮቹ ካህናቱ ማገልገል እስኪከብዳቸው የእግዚአብሔር መገኘት የእግዚአብሔር ፕሬዘንስ ቢታወቅም እኔ ግን ያለሁት በሰማይ ነው እኔ በሰማይ ሆኜ እሰማለሁ ነው የሚለው እግዚአብሔር ለሰለሞን ዮሐንስ ወንጌል ምዕራፍ 1 የእግዚአብሔር ክብር ተገለጠ እግዚአብሔር እንዴት በሰዎች መካከል ማደር ፈለገ? እግዚአብሔር ምን ያክል ከሰዎች ጋር ህብረት ማድረግ ፈለገ? እግዚአብሔር የሰው ልጆችን እንዴት ቀረበ? መጽሐፍ ቅዱሳችን እንደዚህ ይለናል ባጭር ቃል ቃልም ሥጋ ሆነ ኢየሱስ ጌታ ነው እግዚአብሔር ከኔና ከናንተ ጋር ህብረት ሊያደርግ ሲወድድ ከሰው ልጆች ጋር ህብረት ሊያደርግ ሲወድድ ከዚህ በኋላ ልክ ለነ ሰለሞን ልክ ለነ ሙሴ እንደሰጣቸው በዚያ አክል ወርድ በዚያ አክል ስፋት በዚያ አክል ቁመት ይያለ ትዛዝ ከመስጠት አለፈ እግዚአብሔር እግዚአብሔር ስፔሲፊክ የሆነ ነገርን እየሰጠ ከዚህ ከዚህ ድረስ ነው እንዲሆንልኝ የምፈልገው በእንደዚህ አይነት እንጨት ነው እንዲሰራልኝ የምፈልገው በእንደዚህ አይነት ወርቅ ነው እንዲሰራልኝ የምፈልገው የምታገለግሉባቸው መሳሪያዎች እንዲና እንዲ ሊያሟሉ ይገባል ከሚለው ስራት እግዚአብሔር አለፈና በመካከላችን ተገኘ እንዴት ባለው ሁኔታ ተገኘ እግዚአብሔር ቃልም ሥጋ ሆኖ ተገኘ እግዚአብሔር እንዴት ቀረበን
የክርስቶስ ኢየሱስን መወለድ ስናስብ ይህን እንድናስብ ፈልጋለሁ። እግዚአብሔር በመካከላችን አደረ። እግዚአብሔር በመካከላችን የሚነቀል ድንኳን አይደለም የሰራው። እግዚአብሔር በመካከላችን ሪፕሌስ የሚደረግ ነገር አይደለም የሰራው። የሙሴ ድንኳን በሰለሞን ቤተ መቅደስ ተተክቷል። የሰለሞን ቤተ መቅደስ በተደጋጋሚ ፈርሷል። ሊያፈርስም ሊገነባም ስልጣን ያለው ጌታ ስጋውን ስለኛ ይቆርስ ዘንድ በመካከላችን ተገኘ። አምላክ ስጋ ሆነ። አምላክ ሰው ሆነ። ይህ የእግዚአብሔር ቤት ይህ የእግዚአብሔር ክብር መገለጫ የሆነው ኢየሱስ ክርስቶስ ሪፕሌስ አይደረግም። የእግዚአብሔር ክብር እንዲህ ባለው ሁኔታ ነው የተገለጠው። በጣም ይገርመኛል። አንደኛ ዮሐንስ ምዕራፍ 1ን ስትመለከቱ የዚህ ዮሐንስ ወንጌል ጻፊ ነው የዛ መልእክት ጻፊ ስለ ህይወት ቃል ከመጀመሪያው ጀምሮ የነበረውን የሰማነውን አይኖቻችን የተመለከቱትን እጆቻችን የዳሰሱትን እውነት እናወራላችኋለን እያለ ለተደራሳያኑ ይናገራል። እንደዚህ ነው የሚነግራቸው ዮሐንስ። ስለ ህይወት ቃል ድሮ የተነገረ ነገር ነበር። ድሮ ፕሮሚስ የተገባ ነገር ነበር። ይህን የህይወት ቃል ግን እኛ ነክተነዋል። ይህንን የህይወት ቃል ግን እኛ ዳሰነዋል፣ ተመልክተነዋል፣ ቀርበነዋል፣ ሰምተነዋል። ስለ እሱ ሲነገር አይደለም፣ እኛ ራሳችን ከእርሱ ሰምተናል። በቀድሞ የእግዚአብሔር ክብር መገለጥ ውስጥ ማንም እግዚአብሔር ጋር መድረስ አይችልም ነበር። ድንኳኑን የሰራው ሙሴ ወደ ድንኳኑ መግባት አልቻለም። ቤተ መቅደሱን የሰራው ሰለሞን፣ የተመረጡት ካህናት የአሮን ልጆች ገብተው ማገልገል እስካይችሉ ድረስ የእግዚአብሔር ክብር ሞልቶት ነበር። በኢየሱስ ክርስቶስ በኩል እግዚአብሔር የሚጨበጥ ሆነ። በኢየሱስ ክርስቶስ በኩል እግዚአብሔር የሚሰማ ሆነ። እግዚአብሔር የሚዳሰስ ሆነ። እግዚአብሔር የሚታይ ሆነ። እግዚአብሔር የተተፋበት ሆነ። እግዚአብሔር የተዋረደ ሆነ። እግዚአብሔር የተሰቃየ ሆነ። እግዚአብሔር ተሰቀለ በመስቀል በኢየሱስ ክርስቶስ አማካኝነት። ኢየሱስ የእግዚአብሔር ክብር መገለጫ ነው። ኢየሱስ የመጨረሻው የእግዚአብሔር ክብር መገለጫ ነው። እግዚአብሔር በድንኳን ውስጥ ነበር። እግዚአብሔር በቤተ መቅደስ ውስጥ ነበር። ራሱ እግዚአብሔር የሆነው ኢየሱስ ግን ከማንም በላይ እግዚአብሔርን ገልጦታል። እኔና እናንተ ዛሬ ክብር እንላለን። የጌታን መንፈስ እንጠማለን። የጌታን ሐሳብ በሕይወታችን እንዲፈጸም እንፈልጋለን። እግዚአብሔርን ከኢየሱስ ውጪ አትፈልጉት። እግዚአብሔርን ከኢየሱስ ውጪ የትም ቦታ አታገኙት። በመካከላችን ያደረው በመካከላችን ያለው ላይነቀል በሌላ ላይተካ በሚሻል ኪዳን ላይለወጥ ነው። ቃል በመካከላችን ሥጋ ሆኖ ተገኘ። ክብር ለአምላካችን ለእግዚአብሔር ይሁን። በእኛ መካከል አደረ። አምላክነቱን ሳይቀንስ ሰውነትን ጨመረ። ኢየሱስ ክርስቶስ ቃል የፍጥረት ሁሉ መጀመሪያ የሆነ የፍጥረት ሁሉ ባለቤት የሆነ የፍጥረት መገኛ ምክንያት የሆነ ከሁሉ በፊት የነበረ ሁሉን በስልጣኑ ቃል ደግፎ የያዘው እርሱ በመካከላችን የሚታቀፍ ሕፃን ሆኖ ተገኘ። እንዴት ያለ ትህትና! ኢየሱስ ክርስቶስን ስናስብ እግዚአብሔር እንዴት ባለው ሁኔታ እንደቀረበን እንዴት ባለው ሁኔታ እንደተዛመደን እንድናስብ ግድላችኋለሁ። አንዳንድ ጊዜ እግዚአብሔር በጣም ሩቅ እንዳለ እናስባለን። እግዚአብሔር እንደማይሰማ፣ እግዚአብሔር እንደማያይ፣ እግዚአብሔር የኛ ነገር ግድ እንደማይለው ይመስለናል። እንደሰው ማለት ነው፣ ስለምንደክም ስለሚሰማን እንደዚያ። ነገር ግን አንድ እውነት አለ። እግዚአብሔር ላይለየን ነው የቀረበን በኢየሱስ ክርስቶስ በኩል። ምን ያክል እግዚአብሔር እንደቀረበን ማየት የምትፈልጉ ከሆነ ኢየሱስን ተመልከቱ። ምን ያክል እግዚአብሔር ህመማችንን ለመታመም የኛን እያንዳንዱን ስሜት ለመረዳት ከምንም በላይ የዕዳ ጽፈታችንን ለማስወገድ ጽድቃችን ለመሆን ምን አይነት ዋጋ እንደከፈለ ኢየሱስን ተመልከቱ። እና በዘመናችን ኢየሱስን አይተን ኢየሱስን ተደርተን ኢየሱስን ሰምተን ሳንጨርስ ዘወር ብለን በብዙ ነገር መደነቅ እንፈልጋለን። በብዙ ነገር ራሳችንን ፋሲኔት ማድረግ እንወዳለን። ታያላችሁ፣ በዘመናችን ያለውን ብዙ አስተሳሰብ
ብዙ የስተት ትምህርት ብዙ አሰተኛ ልምምዶች እና ያለን እኔና እናንተ እዚህ ቤት እንድንሰበሰብ እኔና እናንተ ጌታን ስናመልክ እንድንኖር ለእግዚአብሔር ራሳችንን ሰተን እንድንኖር ኢየሱስ ክርስቶስ ከበቂ በላይ ነው አምላክ ስጋ የመሆኑ እውነት አምላክ ሰው የመሆኑ እውነት ከበቂ በላይ ነው እግዚአብሔር በየቀኑ እንዲያስደንቃችሁ አትጠብቁ ኢየሱስ ልኮ አስደንቆናል እግዚአብሔር ለተለት አለው እንዲላችሁ አትጠብቁ በኢየሱስ ክርስቶስ በኩል ላይለየን ከኔና ከእናንተ ጋር ሆኗል ለተለት እግዚአብሔር የሆነ በጣም ወንደረስ የሆነ ማጂካል ነገር እንዲሰራ አትጠብቁ አምላክ ስጋ ሲሆን አምላክ ሰው ሲሆን ስለኔና ስለናንተ በደል በመስቀል ላይ ሲንጠለጠል ጥበበኞች የሳቱት እውነት ጥበበኞች ያለፋቸው እውነት ተገልጦ ድነናል በሌላ ለመደነቅ አንፈልግ በሌላ ለመደነቅ አንሞክር ኢየሱስ ብቻውን በቂ ነው አሜን እግዚአብሔር እንደዚህ ባለው ነው ታቀርቦናል ኢየሱስ የእግዚአብሔር ክብር የመጨረሻ መገለጫው ነው ቃል ስጋ ሆነ እንኳን አደረሳችሁ ለጌታ ክብር እናስገባ